Midnight, Iran launched its much-anticipated attack against Israel. The country launched hundreds of explosive drones and missiles on Israel. የእስራኤል ታይቶ የማይታወቅ ምላሽም የመጀመሪያው ነው። በአገር ውስጥ አጀንዳ በየወቅቱ እንደሚወጣው ሁሉ በዓለም አቀፍ ደረጃም በወራት ልዩነት ታላላቅ አጀንዳዎች ይፈጠራሉ። የኮሮና ቫይረስን ተከትሎ የዩክሬንና ሩሲያ ጦርነት እንዲሁም የእስራኤልና የጋዛ ጦርነት የዓለምን ሁኔታ ለውጠዋል። የነዳጅ ዋጋን ከፍ አድርጓል። በዚህ ያተረፉ አሉ። የጦር መሳሪያ እንደ ጉር ተቸብችቧል። አሁን ደግሞ ምናልባትም እስካሁን ከተፈጠሩት ሁሉ የገዘፈ ጦርነት በእስራኤልና በኢራን መካከል ተፈጥሯል። እስራኤልና ኢራን ይዘገይ እንደሆን እንጂ ወደ ጦርነት የመግባታቸው ነገር ቀድሞ የታወቀ ነው። በጣም የሚጠላሉ አገራት በሚል ዝርዝር የሚያወጡ ድረገጾች አሉ። ኢትዮጵያና ግብፅን ከመጥቀሳቸው በፊት የጻፉት ስም ኢራንና እስራኤል የሚል ነው። እነዚህ ሁለት አገራት በታሪክ በሃይማኖትና በፖለቲካ አይዲዮሎጂ ፍጹም ተቃራኒ ናቸው። እስራኤል በመልክዓ ምድራዊ አቀማመጧ ምክንያት ስጋት ያለባት ሀገር ነችም። ዋነኛ ስጋቴ ብላ የምታያት ደግሞ በሸሪያ ሕግ የምትተዳደረውን ኢራንን ነው። ኢራንም በአንጻሩ እስራኤል ለምትባል ሀገር እውቅና እንኳን አትሰጥም። እስራኤል በዚህ ምክንያት ኢራን ኒውክሌር እንዳትታጠቅ ሳይንቲስቶቿን አድና ታጠፋለችም። ኢራንም እስራኤል ላይ ከሚተኩሱ ድርጅቶች ጀርባ ሁልጊዜ ተባባሪ ነችም። መሳሪያ ታስታጥቃለች፣ መረጃ ትሰጣለች፣ እስራኤልን ታስመታታለችም። ለአሁኑ ግዙፍ ጦርነት መነሻውም ይህ የኢራን ተግባር ነው። እስራኤል በጋዛ እያካሄደች ባለችው ጦርነት ምክንያት ኢራን በእስራኤል ላይ ተደጋጋሚ ጥቃቶችን በምትረዳቸው ቡድኖች በኩል ስትፈጽም ቆይታለችም። ከሂዝቦላ ጀርባ ኢራን አለችም። ከኢራቅ ታጣቂዎች ጀርባ ኢራን አለችም። ከሐማስ ጀርባም ኢራን አለችም። መሳሪያና ገንዘብ እንዲሁም መረጃ የምታቀርብላቸው ኢራን ስለመሆኑ በቂ ማስረጃዎች አሉ። ኢራን ይህንን የምታደርገው ለእስራኤል ጎረቤት በሆኑ ሀገራት በከፈተቻቸው ኤምባሲዎቹ አማካኝነት ነው። እዚህም እስራኤል ከቀናት በፊት በሶሪያ ደማስቆ የሚገኘውን የኢራን ኤምባሲ አጋየችም። በዚህም ትልልቅ የኢራን የጦር ሰዎች ተገደሉም። የጥቃት የመጀመሪያ አልነበረም። ከዚህ ቀደም እስራኤል ተደጋጋሚ ተመሳሳይ ጥቃት ፈጽማለችም። አሁን ኢራን በእስራኤል ላይ ጥቃት እንድትፈጽም ያደረጋት ሰበብ ይህ ጥቃት ነው። እስራኤል የኢራንን ከ300 በላይ ጥቃት ጠንክራ ተከላከለችም። አሜሪካና እንግሊዝ እንዲሁም እንደ ጆርዳን አይነት ሀገራትም የኢራንን ድሮኖች እየመቱ ጥለውታል። እስራኤል የኢራንን ጥቃት ስትጠብቁ የነበረ በመሆኑ በሰው ላይ ብዙ ጉዳት አልደረሰባትም። ኢራናውያን አደባባይ ላይ ወጥተው ጥቃቱን ደግፈዋል። ኢራን ምነው ዝም አለች? ወሬ ብቻ ሆነች ሲሉ የነበሩ ሌሎችም አሁን እውነተኛዋ ኢራን መጣች ብለዋል። ነገር ግን ከእስራኤልና አጋሮቿ የሚሰነዘርባትን ጥቃት ኢራን ምን ያክል ትቋቋመዋለች የሚለው ትልቁ ጥያቄ ሆኗል። ኢራን የጥቃት የመጀመሪያው ነው እንጂ የመጨረሻው አይደለም ብላለችም። በተለይም እስራኤል መልስ የምትሰጥ ከሆነ ከዚህ የከፋ ነገር ይጠብቃታል ብላለችም። ነገር ግን ለጊዜው ምንም አይነት ምላሽ ካልተሰጣት ከዚህ በላይ ማጥቃት እንደማትፈልግ አስታውቃለችም። ምናልባት እስራኤል በ48 ሰዓት ውስጥ ከአጋሮቿ ጋር በመሆን በኢራን ላይ ከባድ ጥቃት እንደምትፈጽም እየተነገረ ነው። ይህ የሚሆን ከሆነ ኢራን ያላትን ነገር በሙሉ ወደ እስራኤል ማስወንጨፏ አይቀር ይሆናል። የኢራን ጀኔራል የሆኑት ሙሐመድ ባገሪ እስራኤል ኢራን ላይ መልሶ ማጥቃት ከከፈተች የኢራን ምላሽ አሁን ከነበረው እጅግ የከፋ ይሆናል ብሏል። እስራኤል ሌላ ስህተት መስራት የለባትም ሲሉ አስጠንቅቀዋል። አሜሪካ ኢራንን ትያት፣ ምላሽ አትስጫት የሚል አቋም በፕሬዚዳንቷ በኩል የያዘች ሲሆን፣ እስራኤል ግን ታይቶ የማይታወቅ ምላሽ ትሰጣለች እያለች ነው። እስራኤል ባለስልጣናት ለዚህ የኢራን ድፍረት ከዚህ በፊት ታይቶ የማይታወቅ ምላሽ እንሰጣለን ማለታቸውን ቻናል 12 ዘግቧል። የሁለቱ ቁጡ ሀገራት ጦርነት ዓለምን እንዳይገለባበት አስግቷል። በአንድ ቀን ብቻ ብዙ ነገር ተለዋውጧል። ሁለቱ ሀገራት ግዙፍና ስልጡን ጦር ያላቸው ናቸው። እስራኤል አልደፈርም የምትል አንድ ሲሞትባት መቶ ካልገደልኩ የምትል ሀገር ነችም። ጦሯ ሀያል ነው። ኒውክሌርን ጨምሮ እጅግ ዘመናዊ የጦር መሳሪያዎችን ታጥቃለችም። በዙሪያ ያሉት ሁሉም ሊባል በሚችል ሁኔታ የእርሷን መዳከም ይፈልጉታል። አንዴ ክንዷ ቢልም አደገኛ ሁኔታ ይፈጠራል። እናም እስራኤል 24 ሰዓት በተጠንቀቅ ያለች የትኛውንም ጎረቤት የማታምን ከአራቱም አቅጣጫ ጥቃት የሚፈጸምባት ሀገር ነችም። ኢራንም ኢራን ናትም። መሳሪያዎቿን በራሷ እጅ የምታምር እጅግ ብዙ ባልቲክ ሚሳይሎችን የታጠቀች የእስልምና ጠበቃ ነኝ የምትል ሀገር ነችም። ብዙ ነገሯ ሚስጥር ነው። የሁለቱ ሀገራት ጦርነት እንደ ዩክሬንና ሩሲያ የኃይለኛና የደካማ ሳይሆን የሁለት ኃይለኛ ሀገራት ጸብ ነው። እስራኤል ኒውክሌር የታጠቀች ሀገር ናትም። ምን ያክል ኒውክሌር እንዳላት ብዙም አይታወቅም። አቅሙና ብዛቱ ሚስጥር ነው።
ነው ኢራን ኒኩለር ስለመታጠቁ የተረጋገጠ መረጃ የለም ውስጥ ለውስጥ ሙከራዎች እንደምታደርግ ሲወጡ የቆዩ መረጃዎች አሉ ኢራን ኒኩለር መስራት የሚያስችል የዩራኒየም ማዕድን በእጇ እንዳለ በተደጋጋሚ ሲገለጽ ቆይቷል አንድ አገር ኒኩለር አላት የሚባለው ሶስት ነገር ሲሟላ ነው አንደኛው ለኒኩለር መስታሪያውና ግባት የሆነው ዩራኒየም በከፍተኛ ደረጃ ለማበልጸግና የኒኩለር ፖምፕ ለመስራት በቂ የኒኩለር ኃይልና ወቀት ሲኖር ነው ኢራን ከበቂ በላይ በዚህ ዘርፍ ሳይንቲስቶች እንዳሏት ይነገራል ነገር ግን ዋናዎቹን እስራኤል በሚስጥራዊ ኦፕሬሽን ገድላቸዋለችም ሁለተኛ የተሰራውን የኒኩለር ቦምብ ለሸክም እንዲያመች ማድረግ መቻል ነው ይህ ከባድ የሚባል አይደለም አደለም ኢራን ሌሎች ትናንሽ ሀገራት ጭምር ሊሰሩት የሚችሉት ነው ሶስተኛው ለሸክም እንዲመች የተደረገውን የኒኩለር ቦምብ ተሸክሞ መሄድ መሳሪያ ወይንም ሚሳይል ድሮን ባህር ሰርጓጅ የጦር ጀት ወዘተ ሊኖር ይገባል እዚህ ከታየ ኢራን በሚሳይል በድሮንና በባህር ሰርጓጅ ከፍተኛ ደረጃ ላይ የደረሰች ሀገር ነችም እንደ ፋታ አይነት አጉር አቋራጭ ሚሳይሎችን የያዝነው ዓመት አጋማሽ ላይ ታጥቃለችም ይሁን እንጂ እስካሁን ኢራን የኒኩለር ቦምብ ስለመታጠቋ ይፋ አላደረገችም እና አሜሪካም ኢራን ኒኩለር እንደሌላት ተናግሯል ኢራን ቢኖራት እስካሁን ድረስ ሳታሳየው ትቀራለች ተብሎ አይታሰብም የኒኩለር መሳሪያ ተሰርቶ ከተጠናቀቀ በኋላ ምንም ሊነኩ አይችልም እናም አንዳንዶች ኢራን ቢኖራት ኖሮ ታሳየው ነበር በማለት እንደሌላት ይናገራሉ የትኛውም ድረገጽ ኢራን ኒኩለር አላት ባይልም እንደሚጠረጠር ግን ይታወቃል እስራኤል ከ90 በላይ ይፋዊ የኒኩለር መሳሪያዎችን የታጠቀች ሲሆን ቁጥሩና መጠኑ ግን ሚስጥራዊ ነው ይባላል እስራኤል ጥቃትን በመከላከል እጅግ ጠንካራ የምትባል ሀገር ነችም ይህንን የኢራን ጥቃትም አብዛኛውን እንደተከላከለችው አስታውቃለችም እርግጥ እንግሊዝና አሜሪካ ለእስራኤል አግዘው አብረው ተከላክለዋል አንዳንድ የአረብ ሀገራትም ለእስራኤል ድጋፍ ሰጥተዋል እስራኤል ከምታጠቃበት በላይ የምትከላከልበት ብዙ መሳሪያ ያላት ሀገር ነችም እዚያም ይመስላል ኢራን የተኮሰቻቸው ብዙ ድሮኖች የከፋ ጉዳት ሳያደርሱ የቀሩትም እስራኤል ከ99% በላይ የሚሆኑ የኢራን ድሮኖችን አክሽፍ ያለው ብላለችም እስራኤል ከሚታወቀው አይረን ዶም በተጨማሪ እጅግ አደገኛ የሆነ ጸረ ሚሳይልና ድሮን መሳሪያ አላትም አይረን ቢም ይሰኛል አይረን ቢም እስራኤል በእጇ ካሉት እጅግ ዘመናዊ መሳሪያዎች ሁሉ አንደኛው ነው የዚህ መሳሪያ ዋና ዓላማው መከላከል ነው የተሰራው ደግሞ በራፋኤል አድቫንስ ዲፌንስ ሲስተም ነው ከዚህ ቀደም እስራኤል ትመካበት የነበረው አይረን ዶም የተባለው ጸረ ሚሳይል የአማስን ጥቃት መከላከል ባለመቻሉ ይህ አይረን ቢም የተባለው ከፍተኛ ጨረር መሳሪያ በፍጥነት እንዲወጣ አድርጓል እንደሚታወቀው አይረን ዶም የእስራኤልን ውድመት ቢቀንስም የሐማስን ሮኬቶች ግን ሙሉ ለሙሉ ማስቀረት አልቻለም የሐማስና የሂዝቦላ ሮኬቶች አይረን ዶም እያለ በእስራኤል ላይ እሳት አዝንቧል በአይረን ዶም ላይ እምነት እያጣችው እስራኤል ጦርነቱ ከተጀመረ በኋላ ከ59 ላይ ይህንን ከፍተኛ የጨረር መሳሪያ አውጥተዋለችም የየጨረር ስርዓት ወደ እስራኤል ግዛት የሚተኩሱ ድሮኖችን ሮኬቶችን የጦር ጀቶችን ሞርታሮችንና ሌሎችንም መሳሪያዎች በከፍተኛ ጨረር ምድር ላይ ሳይደርሱ ሰማይ ላይ እንዲፈነዱ የሚያደርግ ነው አይረን ቢም አንድ ኢላማ ለመምታት እስከ 100 ኪሎዋት ጨረር ድረስ ይጠቀማል አይረን ቢም እስከ 10 ኪሎ ሜትር ሬንጅ ድረስ ኢላማዎችን ማሰስም ይችላል አንዱ አይረን ቢም 10 ኪሎ ሜትር የሚሆነውን የእስራኤል አየር ክልል ይጠብቃል እስራኤል የዚህን መሳሪያ ሞዴል ለመጀመሪያ ጊዜ ያሳየችው በአቡዳቢ ኤርሾ ላይ ነው ይህንን መሳሪያ አሁን የኢራንን ጥቃት ለመከላከል ጥቅም ላይ እንደዋለችው የሚያሳዩ መረጃዎች አሉ ኢራንና እስራኤል ድንበር የሚጋሩ ሀገራት አለመሆናቸው በጀ እንጂ ነገሩ ከዚህም በላይ የከፋ ነበረም ሁለቱ ሀገራት በአንጻራዊነት ሩቅ ናቸው ኢራን እስራኤልን የምታጠቀው በአጋሮቿ በኩል ነው ኢራቅ ሱሪያ ሊባኖስ ፍልስጤምና የመን ውስጥ የሚንቀሳቀሱ ቡድኖች አሉ ኢራቅ ውስጥ ቁጥራቸው እስከ 100,000 የሚደርሱ አሉ ሱሪያም የኢራን ደጋፊ ቡድን ይንቀሳቀስባታል በ2023 በወጣው መረጃ መሰረትም ሱሪያም በተመሳሳይ 190,000 ወታደሮች አሏትም ሊባኖስ 80,000 ሐማስ 40,000 ሐውቲ 65,000 ሂዝቦላ 100,000 ወታደሮች አሏቸው እነዚህ የኢራን አጋሮች ናቸው የእስራኤል ዋነኛ አጋር አሜሪካ ነችም እንደ ሳውዲ ጆርዳን ኳታርና የተባበሩት አረብ ኤምሬትስ አይነት ሀገራትም ለእስራኤል ስልታዊ ድጋፍ የሚያደርጉ ናቸው ኢራን ከእስራኤል ጋር ወደ ሙሉ ጦርነት ብትገባ ከአሜሪካ ጋር ጭምር እንደሚሆን በአሁኑ ጥቃት አረጋግጣለችም ኢራን ገና ጥቃት ለመፈጸም ስትዘጋጅ የአሜሪካ የጦር ጀቶች ወደ እስራኤል ሲጠጉ ነው የሰነበቱትም እናም አሜሪካ ለእስራኤል ተዋግታለችም አሜሪካ ወደፊትም ለእስራኤል እንድትዋግ የሚያደርጋት በቂ ምክንያት አላትም እስራኤል በሊባኖስና በዮርዳኖስ እንዲሁም በፍልስጤም የተቀሰቀሱ አክራሪ ብሔርተኝነት እንቅስቃሴዎችን በተሳካ ሁኔታ መከላከል ችላለችም እስራኤል የረጅም ጊዜ የሶቪየት ህብረት አጋር የነበረችውን ሶሪያን ሰቅዛ ይዛለችም የእስራኤል አየር ኃይል በክልል ውስጥ የበላይ ነው በዩናይትድ ስቴትስ ውስጥ ለገዢዎችና ለእንቅስቃሴዎች በጣም አመች ያልሆኑ እንቅስቃሴዎችን የሚያደርጉ አካላትን ለማጥቃት የሚያስችሉ የአሜሪካ የጦር መሳሪያዎች አስተላላፊዋም እስራኤል ነችም እስራኤል በተደጋጋሚ የምትገባባቸው ጦርነቶች አሜሪካ ከተቀናቃኟ ሩሲያ ጋር ያላትን የጦር መሳሪያ ፉክክር ለመሞከር እድል ይፈጥራሉ የእስራኤል የስለላ ኤጀንሲ ለአሜሪካ መረጃዎችን በመሰብሰብና ተልእኮዎችን መሬት ላይ በማውረድ በኩል የቀ
ቀኝ ጫኖን እስራኤል ያሏት ሚሳኤሎች የአሜሪካ ተቀናቃኝ ሩሲያ ድረስ መወንጨፍ ከመቻላቸው ባሻገር የኒውክሌር ቦምብ መታጠቅ ሁሉ ይችላሉ። እንደውም ለንድ ያለው የወደፊት ጦርነት እስራኤልና አሜሪካ እጅግ ዘመናዊ ተዋጊ ጀቶችንና ሚሳኤሎችን ለማምረት በጋራ በመስራት ላይ ይገኛሉ። ስለዚህ በዚህም ጦርነት አሜሪካ ወሳኝ የመሆኗ ነገር አይጠረጠርም። አሁን አሜሪካ ነገሩ እንዲቀዘቅዝ እየተወተች ነው። ነገር ግን እስራኤል እርምጃ መውሰዷ በፍጹም የሚቀር አይመስልም። ምክንያቱም እስራኤል ተመታርፎ የተቀመጠችበት ታሪክ የለም። እጅግ የሚያስፈራው ደግሞ የእስራኤል ባህሪ ሙሉ ኢራንም ላይ ያለ መሆኑ ነው። በቀጣይ ቀናት ምን ሊፈጠር ይችላል? እስራኤል ምን አይነት ምላሽ ትሰጣለች? የእስራኤል ምላሽስ ኢራንን ምን ያክል ያስቆጣታል? እጅግ ተፈርቷል። ሰላም ለዓለም ይሁን። አበቃን። መልካም ጊዜን ተመኘን።